ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ7ኛ ክፍል ባዮሎጂ ዩኒት 6 ኢንቫይሮንመንት የሚለው ዩኒት ሲሆን በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉት በአክብሮት እጋብዛለሁ። እንግዲህ በዋናነት በዚህ ዩኒት ውስጥ ወደ 3 የሚደርሱ ሜን ኮንተንቶች አሉን። የመጀመሪያው ሃቢታት፣ ሁለተኛ ስተዲንግ የሃቢታት እንዲሁም ሶስተኛ ፉድ ሪሌሽንሺፕስ የሚሉ 3 ሜን ኮንተንቶች አሉን። በዚህ ክፍል ውስጥ የምናያቸው ሁለቱን ይሆናል። ዳት ኢዝ ሃቢታት እና ስተዲንግ የሃቢታት የሚል ይሆናል ማለት ነው። ቪዲዮውን በድጋሚ እስከ መጨረሻ ድረስ እንድትከታተሉት በአክብሮት ጋብዛለሁ። ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ ማድረጋችሁን እንዳትረሱ፣ ምክንያቱም በየጊዜው የሚለቀቁ ቪዲዮዎችን ታገኙ ዘንድ ሰብስክራይብ ማድረጋችሁ ግድ ነው። እንዲሁም ሐሳብ አስተያየት ካላችሁ ደግሞ ኮሜንት ሴክሽን ላይ ታስቀምጡልኝ ይደርሰኛል ማለት ነው። ቀጥታ ወደ ዕለቱ ትምህርት አልፋለሁ። አብራችሁን ቆዩ። መልካም ቆይታ። ሰው መጀመሪያ ላይ የምናገኘው እንግዲህ ኢንትሮዳክሽን ፓርት ነው። ኢንትሮዳክሽን ፓርት why is it so important to know about our environment? ስለ ኢንቫይሮንመንታችን ማወቃችን ጥቅሙ ምንድነው? what is the important? ስለዚህ እጅግ በጣም ጠቃሚ እንደሆነ ልናውቅ ይገባናል። ያ ማለት ከዚህ ቀደም እንግዲህ ዩኒት 1 ስለ ባዮሎጂ እና ቴክኖሎጂ የሚል ነገር አይተናል። ዩኒት 2 ላይ ስለ ሴል ባዮሎጂ፣ ዩኒት 3 ስለ ሂውማን ባዮሎጂ፣ ዩኒት 4 ስለ ፕላንት፣ ዩኒት 5 ስለ አኒማልስ፣ 6 ላይ ደግሞ ስለ ኢንቫይሮንመንት። እንግዲህ ከዚህ በፊት ያየናቸውን ነገሮች ኢንቫይሮንመንቱን ካላጠናን ጠቅልል ማድረግ ነው ባጭሩ። ያ ማለት ሁሉም ነገሮች መጀመሪያ ያየናቸው 5 ቶፒኮች የሚሮሩት ኢንቫይሮንመንት ሲኖር፣ ስለዚህ ኢንቫይሮንመንትን ምን ማድረግ አለብን? በደንብ ማወቅ አለብን። ስለ ሂውማን ለማወቅ ኢንቫይሮንመንትን ማጥናት አለብን። ስለ አኒማልስ ለማወቅ ኢንቫይሮንመንትን ማጥናት መቻል አለብን። ስለ ፕላንቶች ለማወቅ ኢንቫይሮንመንትን ማጥናት መቻል አለብን ማለት ነው። ስለዚህ it is so important ነው ማለት። ኦኬ so natural and man-made contribution and its consequence brought the attention of leaders and other peoples to the environment ይላል። እንግዲህ እኛ ሰዎች የምናደርገው የዕለት ተዕለት ተግባራችን ኢንቫይሮንመንታችን ላይ አዘር ፖዚቲቭ ኦር ኔጌቲቭ ኢምፓክት እያመጣ ይገኛል ማለት ነው። ስለዚህ እያንዳንዱን ሰውም ሊደሮችን ጨምሮ እያሳሰበ ይገኛል ይለናል። አንኤክስፔክትድ ክላይሜት ቼንጅ አለ። ለምሳሌ ግሎባል ዋርሚንግ፣ ፑር ፕሮዳክቲቪቲ ኦፍ ሃርቨስት ዲው ቱ ፑር ኬር ኦፍ ሶይል፣ አየር ፖሊሽን፣ ኢሮዥን፣ ዲፎረስቴሽን እነዚህ ነገሮች እንግዲህ ኢንቫይሮንመንታችን ላይ የሚከሰቱ ነገሮች ናቸው። ያ ማለት ነው የክላይሜት ቼንጅ ወይም የአየር ለውጥ ይታያል። የዓለም ሙቀት መጨመር እየተስተዋለ ይገኛል። ዝቅተኛ የሆነ ፕሮዳክቲቪቲ ነው ያለን እንግዲህ በግብርናው ዘርፍ ስናይ። ይሄ ደግሞ በምን ምክንያት ሊሆን ይችላል? አፈሩ በመሸርሸሩ ምክንያት ነው። እንዲሁም የአየር ብክለት ይታያል። ኦኬ ዲፎረስቴሽን ወይም የደን ምንጠራ አለ። ይሁላ በኢንቫይሮንመንታችን ላይ የሚከሰት ነገር። ስለዚህ ምን እየተደረገ እንዳለ ማወቅ መቻል አለብን ማለት ነው። Look around your environment. What are the natural and man-made environmental disasters? ኦኬ ኢንቫይሮንመንታችን ላይ ስናይ ልክ ላይ የጠቀስናቸው ነገሮች አየር ፖሊሽን፣ ኢሮዥን፣ ዲፎረስቴሽን፣ ፑር ፕሮዳክቲቪቲ እነዚህ አይዘር ናቹራል ናቸው ወይም ማን-ሜድ ናቸው ማለት ነው። ሶ ዲቴል የምናያቸው ነገሮች ነው የሚሆኑት። Good understanding about the environment is the best to care for natural system. ኦኬ ስለዚህ ምንድነው ማድረግ ያለብን? አካባቢያችንን መንከባከብ መቻል አለብን። ላይ ያየናቸው ችግሮች እንዳይደርሱ፣ ለምሳሌ ሶይል ኢሮዥን እንዳይኖር፣ ፑር ፕሮዳክቲቪቲ እንዳይኖር፣ አየር ፖሊዩት እንዳይሆን፣ ኦኬ ኢቭን ዋተር ፖሊዩሽንም አለ። እሱ ነገር እንዳይከሰት፣ ግሎባል ዋርሚንግ ወይም ክላይሜት ቼንጅ እንዳይኖር ምን ማድረግ መቻል አለብን ማለት ነው? ኢንቫይሮንመንታችንን በደንብ መንከባከብ መቻል አለብን ማለት ነው። ኦኬ ስለዚህ እነዚህን ነገሮች የምናይ ነው የሚሆነው ማለት ነው። ወደ ታች the second subunit focuses on how to study the habitat through various tools and techniques that helps to collect information of the type, distribution and numbers of living organisms with them. ያ ማለት እንግዲህ ስለ ሃቢታት በደንብ እናጠናለን ማለት ነው። በሰብ ዩኒታችን በእያንዳንዱ ሰብ ዩኒት ማለት ነው። in addition to that ስለ ፉድ ሪሌሽንሺፕ የምናጠናበት ሁኔታ እንዳለ ይጠቁማል ማለት ነው። በዚህ ዩኒት ውስጥ ማለት ነው ኢምፖርታንት የሆነ ፖይንት ነው። ልታውቁት ልትገነዘቡት ይገባል ማለት ነው። ስለዚህ የመጀመሪያው ቶፒካችን ሃቢታትስ ይለናል። ሃቢታት ምንድነው? ሃቢታት What is a habitat?
A habitat is a place where an organisms live and reproduce in its environment. Okay, it is the natural home or address where an organism can be found, such as under a stone or at the bottom of the pond ይላል። እንግዲህ ሃቢታት ማለት ባጭሩ ማንኛውም እንስሳ ሊኖርበት የሚችል ቦታ ወይም መገኛው ነው። የሚራባበት ሊሆን ይችላል። ኦኬ መኖሪያ ማለት ነው ባጭሩ ሃቢታት ማለት። ስለዚህ በድንጋይ ስር ሊኖር ይችላል፣ በውሃ ውስጥ ሊኖር ይችላል፣ ኦን ደ ላንድ ሊኖር ይችላል። በተለያዩ ቦታዎች ሃቢታቶች አሉ ማለት ነው። it might be a clean stream ሊሆን ይችላል፣ river edge ሊሆን ይችላል, or forest ሊሆን ይችላል. For example, the habitat for tadpole can be pond, where its environment consists of water, temperature, and oxygen that will influence the tadpole's rate of growth and activity. እንግዲህ ብዙ ጊዜ አኒማልሶች የሚኖሩት ምቹ በሆነ ለመራባት በሚመቻቸው ለአመጋገብ በሚመቻቸው ሁሉ ነገር ሰፊሽንት በሆነበት አካባቢ ነው ዲስትሪቢዩት የሚሆኑትና ኑሯቸውን የሚጀምሩት ማለት ነው። እኛ ሰዎችን ብንወስዱ ለምሳሌ ሃቢታታችንን ስታዩ የራሳችን የሆነ ቤት ሰርተን ነው የምንኖረው። ነገር ግን ዲስትሪቢዩት የሆንበት ወይ የተለያየ ነው። ጥሩ ምርት ያለበት ቦታ ከሆነ ደንስ የሆነ ፖፑሌሽን ይኖራል እዛ አካባቢ፣ ሰዎች ብዛት ያላቸው ሰዎች እዛ አካባቢ ይኖራሉ። ስፔሻሊ ከተማ አካባቢ ብትወስዱ ወይም ለኑሮ ምቹ የሆነ ቦታ ማለት ነው፣ እዛ አካባቢ ብዙ ሃቢታቶች አሉ ማለት ነው። ላይክ ሂውማን ቢንግ ሌሎች አኒማልሶችም በዛ ወይ ነው ማለት ነው ሃቢታታቸውን የሚመሰርቱት። The water environment contains plants and animals on which the tadpole will feed. Okay, but it is also contain fishes and insects which may eat the tadpole. እንግዲህ ታድፖል ማለት ምን መሰላችሁ? ጉርጥ የመሰለ ነገር ነው ወይም ጓጉንቸር የሚባል ነገር ካወቃችሁ ማለት ነው። በውሃ ውስጥ ነው የሚኖረው። እንግዲህ ውሃ ውስጥ ሲኖር ሊመገባቸው የሚችሉ ነገሮች አሉ። ኢቭን ኦክሲጅን ሳይቀር ውሃ ውስጥ አለ። ስለዚህ የሚፈልገውን ነገር ያገኛል። ነገር ግን እሱን እንዲበሉት የሚችሉ ሌሎች ነገሮች አሉ። ለምሳሌ ፊሾች ሊኖሩ ይችላሉ ማለት ነው። ኢንሴክትስ ሊኖሩ ይችላሉ ታድፖል ሊመገቡ የሚችሉ ማለት ነው። እንግዲህ እሱ ፉድ ሪሌሽንሺፕ የሚለው ነገር ላይ እናያለን። መበላላት፣ አንዱን አንዱ ይበላል፣ አንዱ ይበላል። ለምሳሌ አንዱ ሳር ሲበላ ሳር የበላውን እንስሳት ደግሞ የሚበላው አይጠፋም። ስለዚህ እሱ ፉድ ሪሌሽንሺፕ ይባላል። ሌላ ቶፒክ ላይ የምናየው ነው የሚሆነው ማለት ነው። ኦኬ ሌላው ደግሞ aquatic and terrestrial habitat. Aquatic and terrestrial habitat ማለት ማለት since there are various ways of life observed in living thing, there has to be wide range of habitat suitable for different types of living thing. Thus habitats are generally classified into aquatic and terrestrial habitat. ሀቢታቶችን በሁለት ነው በዋናነት የምንከፍላቸው፣ በየብስ ላይ እና በውሃ ላይ። በውሃ ውስጥ የሚኖሩ እንስሳቶች መኖሪያቸው ውሃ ነው፣ አኩዌቲክ ሃቢታት እንለዋለን። የብስ ላይ የሚኖሩ ወይም በመሬት ላይ የሚኖሩት ደግሞ ተርስትሪያል ሃቢታት እንላለን። በተርስትሪያል ወይም በላንድ ላይ መኖር የሚችሉ እንስሳቶች ናቸው። ለመራባት ለመኖር ምቹ የሚሆነው ላንድ ላይ ከሆነ ተርስትሪያል ሃቢታት ስንለው፣ ውሃማ ቦታን የሚመርጡ ከሆነ ደግሞ አኩዌቲክ ሃቢታት እንለዋለን ማለት ነው። ሰው የመጀመሪያው what is an aquatic habitat? Aquatic habitat is an environment which is characterized by living organisms that live in water. Living organism or simply organism መኖር የሚመርጠው በውሃማ ቦታ ላይ ከሆነ that habitat is known as aquatic habitat. It includes pond, stream, river, sea and ocean. Okay? ምንጭ ሊሆን ይችላል፣ ሐይቅ ሊሆን ይችላል፣ ወንዞች፣ even ውቅያኖስ። ኦኬ እነዚህ ነገሮች ከምን ይመደባሉ? ከአኩዌቲክ ሃቢታት። ለምሳሌ which of the following habitat is grouped under aquatic habitat ተብሎ ጥያቄ ሊጠይቅ ይችላል። ኦኬ ስለዚህ pond, stream, river and ocean, even sea ብለን መመለስ እንችላለን ማለት ነው። Such habitats are suitable for harboring fish, algae, tadpole, duck, tortoise and others. ለነዚህ ነገሮች ነው ይሄ የሚመቸው። ያ ማለት በውሃ ውስጥ የሚኖሩ እንስሳቶች ናቸው ማለት ነው። እነዚህ ሃርቦሪንግ ፊሽ፣ አልጌ፣ ታድፖል፣ ዳክ፣ ቶሮቶሮይዝ and others
ኦኬ እነዚህ በውሃ ውስጥ ሊኖሩ የሚችሉ ኦርጋኒዝሞች ናቸው ማለት ነው። ሌላው ደግሞ what is terrestrial habitat እንግዲህ aquatic habitat አይተናል። ኦርጋኒዝሞች በውሃማ ቦታ ላይ የሚኖሩ ከሆነ ሀቢታታቸው aquatic habitat ይባላል። አሁን ደግሞ what does it mean by terrestrial habitat? Terrestrial habitat is an environment which is characterized by living organisms that live on land. land ላይ ነው እንግዲህ ኦርጋኒዝሞች የሚኖሩት land ላይ ነው። It includes forests, mountain, hill, rock, soil. Okay? አሁን የአኳቲክን ምን ያህል pond, stream, lake, sea, ocean ብለን ጠቅሰናል። ለተርስትሪያል ደግሞ forest, mountain, hill, rock, soil እነዚህ ነገሮች ከቴሪቶሪያል ሃቢታት ውስጥ ይመደባሉ ማለት ነው። such habitats are suitable for birds, insects, worm, tree and wild animals. ኦኬ ስለዚህ ለነዚህ ኦርጋኒዝሞች መኖሪያ ምቹ የሆነው ተርስትሪያል ወይም የየብስ መኖሪያ ማለት ነው ባጭሩ። እዚህ ላይ ለምሳሌ ሌክን ውሰዱ። ሌክ አሁን ከምንድን ነው የሚመደበው? ከአኩዌቲክ ነው። ከአኩዌቲክ ፎሬስት አለ ከተርስትሪያል ይመደባል። እዚህ ላይ ሂል አለ። ሂል ለምሳሌ ማለት አሳነባሪ ነው። አሳነባሪ በውሃማ ቦታዎች ላይ ነው የሚኖረው ማለት ነው። አኩዌቲክ ሃቢታት ነው ያለው። ሬይንሆ ብትወስዱ ሬይንሆ ደግሞ በየት ነው የሚኖረው? በተርስትሪያል ወይም በላንድ ስለሚኖር ተርስትሪያል ሃቢታት ይመቸዋል ማለት ነው። ሌላው ደግሞ ፖፑሌሽን ኤንድ ኮሚኒቲ። ፖፑሌሽን እና ኮሚኒቲ ማለት ነው in a given habitat every living organism is adapted or suited to its environment. Moreover, living organisms do not exist separately but interact with their living and non-living environment. እንግዲህ አስቡ እዚህ ጋር ሊቪንግ ከሊቪንግ ጋር አንዱ ካንዱ ጋር የሆነ ነገር ሼር እየተደራረጉ ነው የሚኖሩት። living organism with living organism. In addition to that, living organism ከነን ሊቪንግ environment ጋር ምን መሆን አለበት? ኢንተራክት ሆኖ ነው የሚኖረው ማለት ነው። ኢንተራክት simply the study of the relationship between living organism with their non-living environment is called ecology የሚል ነገር ምናልባት ብራንች ኦፍ ባዮሎጂም ታስታውሱት ሆነ ኢኮሎጂ አለ ስለ ሊቪንግ እና non living thing ሪሌሽንሺፕ የሚያጠና ወይም ኢንተራክሽን ማለት ነው። ለምሳሌ for example fish lives only in aquatic habitat because they are adapted to interact with the aquatic environment. አሳን ብትወስዱ መኖር የሚችለው በውሃማ ቦታ ብቻ ነው። ታዋማ ቦታ ከወጣች መኖር አይችልም። አዳፕት ያደረገችው ውሃማ ቦታ ስለሆነ። እኛ ሰዎችን ደግሞ ብትወስዱ ውሃ ውስጥ መኖር አንችልም። ውሃ ውስጥ ለተወሰነ ደቂቃ ነው ውስጥ ብንቆየው። ኦኬ ምክንያቱም ያንን ሃቢታት አዳፕት አላደረግነው ማለት ነው። What is population? A group of living organisms of the same species that live in a particular area is called population. population አሁን እንግዲህ population ለመባል ምን መሆን አለበት? አንደኛ ግሩፕ መሆን መቻል አለበት። ሁለተኛ ደግሞ the same species መሆን መቻል አለበት። the same species ብዙ ጊዜ population የምንጠቀመው ለሰዎች ነው። አሁን በተለምዶ የምንጠቀመው population ስንል ሰዎችን ነው። ሰዎች አሁን ለምሳሌ በሆነ ኤሪያ ውስጥ ስፔሲፊክ በሆነ ኤሪያ ውስጥ ለምሳሌ ሀገራችን ኢትዮጵያን ብንወስድ ኢትዮጵያ የሚለው ነገር ምንድነው? ኤሪያ ነው። ስፔሲፊክ ኤሪያ ነው ወይም ፓርቲኩላር ኤሪያ ነው። ስፒሺሳችን ሰው ነው ሆሞ ሳፒየንስ። ስለዚህ እሱ ግሩፕድ ሲሆን በአንድ ላይ ምን እንለዋለን? ሂውማን ፖፑሌሽን እንለዋለን ማለት ነው። ኦኬ so within any habitat there are a number of organisms of the same species living together as a member of the population. ኦኬ እንግዲህ በአንድ ሃቢታት ውስጥ ራሱን የቻለ ፖፑሌሽን አለ። ሃቢታት ውስጥ እንግዲህ ሆነ መኖሪያ ውስጥ ያ ማለት ፓርቲኩላር ኤሪያ ነው እንግዲህ ሃቢታት። በዛ ሃቢታት ውስጥ የሚኖሩ ግሩፕ ኦፍ ኦርጋኒዝም which are called population እንላቸዋለን። ግን the same species መሆን መቻል አለባቸው። For example, there will be the population of each types of algae, fish, bird and insect. On the other hand, on land, you can find the population of human beings, domestic animals such as cats, dogs and so on. Okay? land ላይ እንግዲህ ሰዎችን ልናገኝ እንችላለን። domestic animals like dog, cat እነዚህ population ይመሰረታሉ ማለት ነው። the same species grouped together.
So each population has its own requirement to live within a given habitat, such as temperature, humidity, type of food, and other factors that can determine its existence and reproduction. Okay? እያንዳንዱ ፖፑሌሽን እንግዲህ በሆነ ሃቢታት ውስጥ ሲኖር ሊያስፈልጉት የሚችሉ ነገሮች አሉ። ቴምፕሬቸር ፋክተር ያደርገዋል። ለምሳሌ በምድር ወገብ አካባቢ የሚኖር ማህበረሰብ እና በፖላር አካባቢ ያለው ማህበረሰብ አንድ አይነት አይደለም። ምድር ወገብ አካባቢ ላይ ሙቀቱ ጨመር ያለ ስለሆነ ኮምፓክትድ የሆነ ፖፑሌሽን እናገኛለን። በሰዎች ስንወስደው ማለት ነው። ሂውማን ቢንግን ፖፑሌሽን ብንወስድ፣ ፖላር አካባቢ ላይ ደግሞ ብናይ እጅግ በጣም ቀዝቃዛ በረዶማ ስለሆነ ትንሽዬ የሆነ ሂውማን ፖፑሌሽን እናገኛለን ማለት። ስለዚህ ቴምፕሬቸር ፋክተር አለ። ሂዩሚዲቲ ራሱ ሂዩሚዲቲ ፉዱ ለምሳሌ እኛ ኢትዮጵያ ላይ የምንመገበው ምግብ ከሌሎች ዓለማት የተለየ ነው። ለምሳሌ እንጀራ የምንመገብ እኛ ኢትዮጵያና ኤርትራውያን ብቻ ነው። ከዛ ውጭ እንጀራ መመገብ የለም። ስለዚህ ፉድ ታይፕ ራሱ አፌክት ያደርገዋል ማለት ነው የሆነን ኤሪያ። ኢን አዲሽን ቱ ዳት የሚበቅለው ምግብ ራሱ የሚበቅለው በሆነ አካባቢ ላይ ለምሳሌ እኛን ሀገር ብንወስድ ብዙ ጊዜ የምናበቅለው ጤፍ ነው። ሌላ ሀገር ላይ ጤፍ አይኖርም። ስለዚህ በሱ ምክንያት ፖፑሌሽን ዲስትሪቢዩሽን ፖፑሌሽን ደንሲቲው የተለያየ ነው ማለት ነው። እንዲሁም ሪፕሮዳክሽን ስንወስድ ደግሞ በጣም ምቹ የሆነ ሃቢታት ታገኘን ሪፕሮዲዩስ የምናደርግበት ዋይ ከፍተኛ ነው። ኦኬ ፋክተሮች ከተሟሉልን ሪፕሮዲዩስ ለማድረግ የሚያስፈልጉ ፋክተሮች አሉ። እነዛ ፋክተሮች ከተሟሉልን በኃይለኛው ሪፕሮዲዩስ እንሆናለን። ለምሳሌ እኛም ብንወስድ ከፍተኛ የሆነ ድህነት ውስጥ ስለሆን እንጂ ሪፕሮዲዩስ ለማድረግ ምቹ የሆነ ኢንቫይሮንመንት ነው እኛ ሀገር ላይ ያለው። ስለዚህ ፋክተሮች የሚሟሉበት አካባቢ መሆን መቻል አለበት ማለት ነው አንድ ሃቢታት ሲመሰረት። In addition, places where there is a predator, competitor, or parasites may not be suitable and can prevent the population from occupying the area. አሁን የነን ኤሪያ ኦኩፓይ ለማድረግ አዳኞች ካሉ ፕሬዲያተር ስንል ማደን መታደን ነው። ኦኬ ስለዚህ እነሱ የሚኖሩበት አካባቢ ከሆነ ወደ ሰዎች ስንወስድ ደግሞ ለምሳሌ አማጽያን ያሉበት አካባቢ ከሆነ ለምሳሌ ብዙ ጊዜ ጫካማ አካባቢ ሆነ እንፈራለን። ያ ማለት እዛ ጫካ አካባቢ ላይ የመሸጉ ሰዎች ይኖራሉ። እዛ አካባቢ ላይ ምን ማድረግ አንችልም፣ መኖር አንችልም፣ ሳትልመንት መመሰረት አንችልም ማለት ነው። ስለዚህ እነዚህ ፋክተሮች ሁሉ አሉ። therefore living organisms interact within an environment as a population ይለናል ማለት ነው። ስለዚህ ከኢንቫይሮንመንቱ ያሉት ፋክተሮች ጋር ተወስኑ ወይም ኢንቫይሮንመንቱ ላይ ያሉትን ፋክተሮች መሰረት በማድረግ የሆነ ፖፑሌሽን የሆነ ኤሪያ አዳፕት አድርጎ ሃቢታት መመስረት ይችላል ማለት ነው። So population of a certain species can be characterized in a way they are distributed in a given area. They may be found distributed randomly, uniformly, or in a group form. እንግዲህ ይሄን የምላችሁ ምንድነው ፖፑሌሽን ሆነ ኤሪያ ላይ ያሉት ፋክተሮች ናቸው የሚወስኑት። ራንደምሊ ማለት ምናልባት ደንስሊ ፖፑሌትድ እና ስካርስሊ ፖፑሌሽን የሚባል ነገር አለ። እሱ ማለት ምን ማለት ነው? ኢንቫይሮንመንቱ ምቹ ካልሆነ ፖፑሌሽኑ አናሳ ነው የሚሆነው። ምቹ ከሆነ ደግሞ ደንስሊ ዲስትሪቢዩት የሆነ ፖፑሌሽን ይኖራል ማለት ነው። ለምሳሌ ለሆነ አኒማልስ የዱር እንስሳቶች ሊሆኑ ይችላሉ። ደንስሊ ዲስትሪቢዩት ለመሆን እዛ አካባቢ ዲስተርባንስ መኖር የለበትም። የሚፈልጉት ምግብ በበቂ ሁኔታ ሊኖር ይገባል። እሱ ነገር ካለ እዛ አካባቢ በግሩፕ ይገኛሉ ማለት ነው፣ ወይም ፖፑሌሽናቸው ሃይ ነው ማለት ነው። therefore in some population individual can be observed living in groups. in some other they are dispersed here and there evenly or unevenly ማለት ነው። ያ ማለት ፖፑሌሽኑ አይዘር ደንስ የሆነ ነው ወይም በጣም ብዙ የሆነ ፖፑሌሽን አለ ወይም የተበታተነ ወይም ትንሽ የሆነ ፖፑሌሽን ሊኖር ይችላል ማለት ነው። እዚህ ላይ ለምሳሌ ፖፑሌሽን ኦፍ ዋላይ ቤክስን ብትወስዱ የዋላይ ቤክስን ወይም ዋሊያን ብትወስዱ የትኛውን ቦታ ልታገኙት አትችሉ። ለምሳሌ ዋሊያ ብዙ ጊዜ በሰሜን ተራሮች ብሔራዊ ፓርክ አካባቢ ነው የሚገኘው። ስለዚህ እሱ አካባቢ ለዋሊያዎች ምቹ ነው። ኦኬ ከዛ ውጭ ዋሊያን ሌላ ቦታ ኑር ብንለው አይኖርም። እዛ አካባቢ ያለው የዋሊያ ፖፑሌሽን ብዙ ነው። ነገር ግን ከዛ ውጭ የሆነ ቦታ ላይ ልናገኘው አንችልም። ኦኬ ምክንያቱም ከዛ ውጭ የሆነ ቦታ ለሱ ምቹ ስላልሆነ ማለት ነው።
ሌላው ደግሞ what is community population እንግዲህ አይተናል። አሁን ደግሞ ኮሚኒቲ ምን እንደሆነ እናያለን። A community is all the various living things or population living and interacting in a particular area. አሁን ኮሚኒቲ የምንለው ደግሞ ከፖፑሌሽን ከፍ ያለ ማለት ነው። ከፍ ያለ ያ ማለት የተለያዩ ስፒሺሶችን ይይዛል። ለምሳሌ ሂውማን ፖፑሌሽን እና ሌሎች አኒማል ፖፑሌሽን በአንድ ላይ ሆኖ ኮሚኒቲ ይፈጥራሉ። ኮሚኒቲ A community is made up of all the plants and animals living in a habitat. ኦኬ አሁን ለምሳሌ እዚህ ላይ ስዕሉን መውሰድ እንችላለን። እዚህ እንደምታዩት ሰው አለ፣ አኒማልስ አለ፣ ፕላንቶች አሉ። ይሄ በአጠቃላይ ኮሚኒቲ ይባላል። ኮሚኒቲ within a habitat there likely are population of different species. A group of population that live together in a given habitat are community. community ከፖፑሌሽን የሚለይበት ፖፑሌሽን the same species መሆን መቻል አለበት። group of the same species ኦርጋኒዝም መሆን መቻል አለበት ማለት ነው። ነገር ግን በኮሚኒቲ ጊዜ ስፒሺሱ የተለያየ ሊሆን ይችላል። በአንድ ኢንቫይሮንመንት የሚኖሩ የተለያዩ ፖፑሌሽኖች በአንድ ላይ ሂውማን ፖፑሌሽን ከአኒማል ፖፑሌሽን እንዲሁም ፕላንት ፖፑሌሽን በአንድ ላይ ሆኖ ኮሚኒቲን ይፈጥራሉ ማለት ነው። ኤክሰርሳይዝ አለ፣ እሱን ኤክሰርሳይዝ እንሰራለን እዚህ ጋር። which of the following is the best habitat for fish? lake, stone, log, tree. lake is the best habitat. ሁለተኛ which of the following is the best habitat for tapeworm? tapeworm lake, forest, human intestine, grass. tapeworm የት ነው የሚኖረው? tapeworm እዚህ ጋር እንግዲህ ቴፕዋርም በሁሉም ቦታ ይኖራል። በሁሉም ቦታ ማለት ሌክ ላይ ሊኖር ይችላል፣ ፎሬስት ላይ ይኖራል፣ ግራስ ላይ ይኖራል። ያ ማለት ላንድም ተርስተሪያልም አኩዌቲክም ላይ ይኖራል ቴፕዋርም። ግን ሞስት ኦፍ ዘ ታይም የሚገኘው ኢንተስታይን ላይ ነው፣ ሂውማን ኢንተስታይን ላይ ይገኛል። በሽታ ነው ባይዘው ይሄ ቴፕዋርም የሚባለው የኮሶትል የሚባል ነገር ማለት ነው ይኖራል። ከዛ እንዴት ነው የሚሆነው? ሰዎች ሲጸዳዱ እሳር ላይ ለምሳሌ ቢጸዳዱ እሳር ላይ ጽድጃው ጋር አብሮ ይቀመጣል። ከዛ ያንሳር እንስሳቶች ሲበሉት ወይም ከብቶች ሲበሉት ያ ቴፕዋርም አሁንም ማን ላይ ይቀመጣል? እንስሳቶች ኢንተስታይን ላይ ይቀመጣል ማለት ነው። ከዛ በኋላስ እኛ ስጋቸውን ስንበላው አሁንም ወደኛ ይተላለፋል ማለት ነው። ስለዚህ ቤስት ሃቢታት ነው የሚለን እንጂ ሃቢታቱ ሁሉም ሃቢታቶቹ ናቸው። ቤስት ሃቢታት ሂውማን ኢንተስታይን ነው ማለት ነው። ሌላው a community includes all the plant species only, the animal species only, the different species, all the single species ይለናል። different speciesዎችን ይዛል community። ሌላኛው ደግሞ ምን ይላል? a population consists of a all different species within a given habitat, b a group of the same species within a given area, plant and animal only none of the above ይላል። ቢ መልሳችን ነው። a group of the same species within a given area መልሳችን ነው ማለት ነው። ፓርት ደግሞ እነዚህን ሃቢታቶች አኩዌቲክ እና ተርስተሪያል ብላችሁ መድቡ ነው የሚል። ዲች ማለት ጉድጓድ ነገር ነው፣ ጉድጓድ ወይም ጉሬ የምንለው ማለት ነው። እሱ በተርስተሪያል ይመደባል። ለምሳሌ አይጦችን ብንወስድ የሚኖሩት ዲች ላይ ነው። ፋርምላንድ ከተርስተሪያል ይመደባል። ፓርክ ተርስተሪያል ነው። ፖንድ አኩዌቲክ፣ ስትሪም አኩዌቲክ፣ ሪቨር አኩዌቲክ፣ ሳቫና ላንድ ወይም ተርስተሪያል፣ ሌክ አኩዌቲክ፣ ሮክ ተርስተሪያል፣ ፖል አኩዌቲክ፣ ኦሽን አኩዌቲክ፣ ሬን ፎሬስት ተርስተሪያል፣ ማውንቴን ተርስተሪያል፣ ፊልድ ተርስተሪያል፣ ዴዘርት ተርስተሪያል፣ ሲ ኤንድ ኦሽን ከአኩዌቲክ ይመደባሉ ማለት ነው። ሰው የመጀመሪያውን ክፍል እንግዲህ ይሄን ይመስላል። ሁለተኛ ክፍል እንጀምራለን። ስለዚህ እስካሁን ስለ ሃቢታት ነበር ስናይ የነበረ። አሁን ደግሞ ስተዲንግ ሃቢታት የሚል ቶፒክ እናያለን ማለት ነው። ሃቢታት ምን እንደነበረ ስናይ ቆይተናል እና አዲሽን ዳት ስለ ፖፑሌሽን ኮሚኒቲም ስናይ ቆይተናል ማለት ነው። ከዚህ በኋላ ደግሞ ስተዲንግ ሃቢታት የሚለውን ቶፒክ እናያለን ማለት ነው። So what is the importance of studying habitat? How is it possible to determine or estimate the number of population within a habitat ይለናል። ኦኬ ስለ ሃቢታት ማጥናቱ ጠቀሜታው ምንድነው? ወይም በሃቢታት ውስጥ የሚኖርን ፖፑሌሽን ምን ያክል እንደሆነ እስቲሜት ማድረግ መገመት ወይም ዲተርማይን ማድረግ ጠቀሜታው ምንድነው? ወይም how to determine it. So observing habitat in our surrounding. If you observe your surrounding, you can find habitats in which there are various population and community.
It might be possible to count all the trees in your school or all the insects under a stone or all the worm in the moist soil sample. ያ ማለት አካባቢያችን በደንብ ማየት ከቻል ለምሳሌ በምን ልናይ እንችላለን? ኢንሴክቶች ስቶን ውስጥ ወይም ድንጋይ ውስጥ ልናይ እንችላለን። ዋርሞችን ልናይ እንችላለን የሆነ እርጥበታማ ሶይል ላይ። ኦኬ ስለዚህ ያ ነገር ምንድነው? ሃቢታት ነው። However, would be difficult or impossible to identify and count all the different kind of fish in a lake or all the trees in the forest. ስለዚህ ያው ገስ ማድረግ ወይም ስቲሜት ማድረግ ነው እንጂ በሆነ ሃቢታት ውስጥ የሚኖርን ኦርጋኒዝም ካውንት ማድረግ ዲፊካልት ነው የሚሆነው ማለት ነው። Observing habitats and identify different species, population or community requires a systematic approach. Okay, systematic approach ነው የምንጠቀመው ማለት ነው አይደንቲፋይ ለማድረግ ወይም ዲተርማይን ለማድረግ ማለት ነው። A specific approach uses various tools and techniques. Sample is one of the techniques that is commonly used to identify the population of species. እንግዲህ ፖፑሌሽንን አይደንቲፋይ ለማድረግ የምንጠቀምባቸው ቴክኒኮች አሉ። ከነዛ መካከል ሳምፕሊንግ the best method ወይም ቴክኒክ ነው ማለት ነው። By sampling, we mean we take a portion or a sample of the area to estimate the population of a species that is found in a given habitat. በሆነ ሃቢታት ውስጥ እንግዲህ ሳምፕሎችን በመውሰድ ምን ያክል ስፒሺስ በዚህ ዘርፍ ውስጥ ይኖራል። ለምሳሌ የሆነ ፖፑሌሽን በዚህ ዘርፍ ምን ያክል ሊኖር ይችላል። የሆነ ፎሬስት ብንወስድ ለምሳሌ በሆነ ፎሬስት ውስጥ የሚኖሩ የተለያዩ ፖፑሌሽኖች አሉ። ስለዚህ ሳምፕል በመውሰድ ምን ያክል ሊኖር ይችላል የሚለውን ኤስቲሜት ማድረግ እንችላለን ማለት ነው። this method is known as sampling እንለዋለን ማለት ነው። ወይም የተወሰነ ክፍል በመውሰድ ሁሉንም ባይሆን የተወሰነ ነገር እንደ ሳምፕል በመውሰድ ኤስቲሜት ለማድረግ ይጠቅመናል ማለት ነው። the sampling technique enables a biologist to estimate the total number of organisms and the habitat under study. okay ስለዚህ ብዙ ጊዜ እንግዲህ ይሄን ያክል ስፒሺስ በዚህ ቦታ ይገኛል፣ በዚህ ሀገር ያል እንደዚህ አይነት ስፒሺስ አለ እያል የምናወራ ሳምፕል በመውሰድ ነው እንጂ ያንዳንዱን ኦርጋኒዝም ካውንት በማድረግ አይደለም ማለት ነው። Since the organism may not be evenly distributed, it would be good to take several samples for different parts of the habitat randomly. ስለዚህ የተለያዩ ኦርጋኒዝሞች እንግዲህ ኢቨንሊ አይደለም ወይም ዩኒፎርምሊ አይደለም ዲስትሪቢዩት የሆኑት። በዛ ምክንያት ሆነ አካባቢ ላይ በርከት ያለ ኦርጋኒዝም እናገኝ እንችላለን፣ ሌላ ቦታ ደግሞ አነስ ያለ እናገኝ እንችላለን። ስለዚህ የተለያዩ ቦታዎች ላይ ሳምፕሎችን መውሰድ ያስፈልጋል ማለት ነው። The sample will also need to be taken at irregular intervals throughout the year as there are seasonal fluctuation in the environment. okay ስለዚህ አመቱን በሙሉ መውሰድ አለብን ማለት ነው። ምክንያቱም ከወር ወይም ከወቅት ወቅት ነምበር ኦፍ ኦርጋኒዝሙ ስለሚለያይ ወይም ፍላክቹዌት ስለሚያደርግ ይለናል ማለት ነው። እንግዲህ ሳምፕሊንግን በዛ አይነት ፎርም ነው መገንዘብ መቻል ያለብን። ሌላው ደግሞ ዋተር ኳድራንት ምንድነው? Quadrant is a square or rectangle frame made of metal, wood, or it is pegged out with a string on the ground. ኳድራንት ምንለው እንግዲህ ልክ እንደዚህ እንደምታዩት አራት ማዕዘን ነገር ነው። ስኩዌር ሊሆን ይችላል ወይም ሬክታንጉላር ሊሆን ይችላል። የሚሰራው ከእንጨት ወይም ከብረት ሊሆን ይችላል ማለት ነው። ኳድራንት ምንለው ልክ እንደዚህ አይነት ቅርጽ ያለው ነው ማለት ነው። It can be made up to the area of 0.5 meter square or 0.5 by 0.5 በሆነ ዳይሜንሽን ነው የሚሰራው። ከዚህ እስከዚህ 0.5 ከዚህ እስከዚህ 0.5 ኤሪያው 0.5 በሆነ ፊልድ ላይ ይሰራል ማለት ነው። You can make quadrant using locally available material such as bamboo or a stick, wire or a string በመጠቀም quadrant መውሰድ እንችላለን መስራት እንችላለን ማለት ነው። Quadrants are best suited to sampling ቬጂቴሽንን ሳምፕል ለማድረግ ነው የምንጠቀምበት። ለምሳሌ እዚህ የምታዩት ይሄ መስክ አለ ወይም ሳር አለ። እዚህ ሳር ላይ የተለያዩ አይነት ሳሮች ይኖራሉ። ስለዚህ እዚህ ላይ የሚኖሩትን ፖፑሌሽኖችን ለሳምፕል ለመውሰድ እንጠቀምበታለን ማለት ነው። እዚህ ላይ ያሉትን ካውንት በማድረግ አጠቃላይ ፊልዱ ላይ ያለውን ኤስቲሜት ማድረግ እንችላለን ማለት ነው። ኦኬ ስለዚህ
ኳድራንት የሚያስፈልገው ይህን ስራ ለመስራት ነው ይለናል። ሌላው ደግሞ using quadrants, how is possible to determine the population of a certain species within a habitat? እንዴት ነው ፖፑሌሽኑ በሆነ ሃቢታት ውስጥ ዲተርማይን ልናደርገው የምንችለው? Quadrants are a sample is used to identify and estimate the number of plants community in a given habitat. አሁን ለምሳሌ ይህን ስዕል ማየት ትችላላችሁ። እንደምታዩት ስኩዌር የሆነች ቅርጽ አለች። ኦኬ፣ ስለዚህ ኳድራንትን በመጠቀም እዚህ ላይ ያሉትን ኦርጋኒዝሞች ካውንት ማድረግ ይቻላል ማለት ነው። ኦኬ፣ so in using quadrants, first map the area and know the total coverage of the habitat. The quadrant must be placed randomly throughout the habitat of interest ይለናል። ያ ማለት እንግዲህ እዚህ አካባቢ ላይ ይኖራሉ ያልናቸው ሃቢታቶች ይኖራሉ። መጀመሪያ ሃቢታቱ ላይ ይኖራሉ ያልናቸው ፖፑሌሽኖች አሉ። ስለዚህ የዛን ፖፑሌሽን ኤስቲሜት ለማድረግ በዚህ ኤሪያ ውስጥ ምን ያክል ስፒሺስ ይኖራል፣ ከዛ በኋላ አጠቃላይ በዛ አካባቢ ላይ ያለውን ነገር ኤስቲሜት ማድረግ መቻል ማለት ነው። በዚህ ኤሪያ ለምሳሌ በ0.25 ሜትር ስኩዌር ይህን ያክል ስፒሺስ ካለ በ1 ኪሎ ሜትር ስኩዌር ያክል ምን ያክል ኦርጋኒዝሞች ሊኖሩ ይችላሉ ብለን ዲተርማይን ለማድረግ እንጠቀምበታለን ማለት ነው። The quadrant can be used to have a quantitative information such as density, frequency, percentage cover of the plant species የሚሉ ነገሮችን ዲተርማይን ለማድረግ ወይ ኢንፎርሜሽን ለማግኘት ይጠቅመናል ማለት ነው። There are factors that need to be considered in relation to the use of quadrant. ኳድራንት ስንጠቀም ደግሞ ኮንሲደር ልናደርጋቸው ወይም ልንገነዘባቸው የሚገቡን ፋክተሮች አሉ ወይም ተጽዕኖዎች አሉ። ለምሳሌ distribution of various species የመጀመሪያውን distribution of various species እንደሚኖር ኮንሲደር ማድረግ አለብን። shape and size of the quadrant ያ ማለት ኳድራንቱ ስኩዌር ነው፣ ሰርኩላር ነው ወይስ ሬክታንጉል ነው የሚለው እሱ ራሱ ምንድነው ፋክተር ነው። Number of observations needed to obtain an adequate estimate of density. Density ማለት simply sample size ማለት ነው። ስለዚህ እነዚህ ሶስት ነገሮች ፋክተር ናቸው። ፋክተር ኳድራንትን ስንጠቀም ዲተርማይን ልናደርጋቸው የሚገቡ ፋክተሮች ናቸው ማለት ነው። To obtain the density of organisms per unit area of a habitat ሶስት ነገሮች መሆን አለበት። የመጀመሪያው first count the number of plant species present within quadrant each time it is placed. በዋናነት እንግዲህ ኳድራንት የምንጠቀመው ለፕላንት ነው። ፕላንት ስፒሺሶችን አይደንቲፋይ ለማድረግ ነው። ሰው ካውንት እናደርጋለን በዛ ኳድራንት ውስጥ ያሉትን ማለት ነው። then repeat count until the quadrant has reached and placed all the randomly selected area of the habitat. ስለዚህ አሁንም ሁለተኛም እናደርጋለን ካውንት እናደርጋለን ማለት ነው። ሶስተኛ ላይ finally calculate the average number of these plant species per unit area. እንግዲህ በኳድራንቷ ውስጥ የምንፈልገው ስፒሺስ አለ፣ የፕላንት ስፒሺስ እንቆጥራለን፣ ዳግመን እንቆጥራለን። ከዛ በኋላ በዛች ኤሪያ ላይ ያን ያክል ከሆነ በሰፊ ኤሪያ ላይ ምን ያህል ሊኖር ይችላል ብለን ዲተርማይን ማድረግ ካልኩሌት ማድረግ እንችላለን ማለት ነው። ሌላው ደግሞ collecting and preserving plants and animals specimens. Why do we collect and preserve specimens of plants and animals? Plants and animals are collected to obtain a specimen for demonstrating and studying. Specimen ማለት ናሙና ማለት ነው። ናሙና ስለዚህ ናሙና መውሰዱ ለምንድን ነው የሚያገለግለው ወይስ ለምንድን ነው የሚጠቅመው ነው የሚለው። ኦኬ ስለዚህ ጠቀሜታው ምንድነው? ዲሞንስትሬት ለማድረግ እና ለማጥናት ነው። ባጭሩ ለጥናት ነው የሚያገለግለው ስፔስሜን መውሰድ ማለት ነው። In fact, many plants and animals can be studied where they live and they don't have to be collected. የት ነው የሚጠናው? ፕላንትም አኒማልስም ሊጠና የሚችለው የሚኖሩበት አካባቢ ነው፣ እዛው ቦታ ላይ ማለት ነው። Only collect specimens
which must be taken back to the school laboratory for display or study, or a specimen which cannot be studied at once because they live in a place such as water or under soil. ሰው ላብራቶሪ ላይ ለምሳሌ ትምህርት ቤት ላብራቶሪ ላይ ሊሆን ይችላል ስፔስሜኖች ይወሰዱና ይጠናሉ ኦኬ ዲሞንስትሬት ለማድረግ ወይም ለማሳየት ዲስፕሌይ ለማድረግ ነው ምንወስዳቸው እንጂ መጠናት ካለባቸው የሚጠኑ የሚኖሩበት አካባቢ ላይ ነው እንጂ ትምህርት ቤት ላይ ወስደን አይደለም እናጠናቸው ኦኬ ምክንያቱም ከኤንቫይሮንመንቱ ጋራ ያላቸው ሪሌሽን ግዴታ ስለሆነ ያ ማለት ለምሳሌ ውሃ ውስጥ ይኖር የነበረን አንድን ኦርጋኒዝም ትምህርት ቤት ላብራቶሪ ውስጥ ወስደን ልናጠነው ብንል በህይወቱ ላይ ቆይ ይችላል ኦኬ ምክንያቱም በውሃ ውስጥ ስለሆነ መኖር ያለበት ሰው መጠናት ያለበት እዛው የሚኖርበት ቦታ ላይ ነው ነገር ግን ዲስፕሌይ ለማድረግ ለምሳሌ አሳ ምን እንደሚመስል ለማሳየት ወስደን ማሳየት እንችላለን ነገር ግን አጠቃላይ የሆነው ሁሉ ነገሩን ለማጥናት በህይወት እያለ በሚኖርበት ኤንቫይሮንመንት አካባቢ ነው ማጥናት መቻል ያለብን ማለት ነው Then collected specimens can be preserved to keep the dead sample remain unspoiled and can be used for future learning by displaying in a laboratory or a museum of school ይለናል ምናልባትም ለማሳየት ወይም always ለማጥናት ከሆነ ወይም ሊያጠኑ የፈለጉ ሰዎችን ለማሳየትም ከሆነ ትምህርት ቤትም ላይ ሆነ የትኛውም ላብራቶሪ ላይ ለዛ ኦርጋኒዝም የሚመች ነገር ማዘጋጀት መቻል አለብን ማለት ነው በህይወት እንዲቆይ ከፈለግ ኦኬ ለምሳሌ የሆነን ኢንሴክት ለማጥናት ብንፈልግ ለዛ ኢንሴክት ምቹ ነገሮችን እዛ ላብራቶሪ ላይ ማመቻቸት መቻል አለብን ማለት ነው ወይም ሲምፕሊ ያ ኢንሴክት ማለት ስፔስሜን ማለት ነው ባጭሩ ስፔስሜን ናሙና ማለት ነው How can you collect and preserve animal specimen? አሁን animal specimen እንዴት ነው ኮሌክት ልናደርገው ምንችል ኦኬ There are various methods of collecting and preserving plant and animal specimens depending on their size or their nature, size and strength. አሁን ፕላንት እና አኒማልስ እንግዲህ ስፔስመናቸውን ለመውሰድ ስንፈልግ ኮንሲደር ልናደርጋቸው የሚገቡ ነገሮች አሉ የመጀመሪያው ሳይዙ then strength ስለዚህ ሳይዝ እና ስትሬንግዙን ኮንሲደር በማድረግ በተለያዩ ሜቶዶች ኮሌክት ልናደርገው እንችላለን ማለት ነው This can be done using collecting tool such as Pitfall Trap, Putter, Sweep Net, Butterfly Net and the like እነዚህ እንግዲህ ኮሌክት የምናደርግባቸው ቱሎች ናቸው Chemicals such as chloroform የሚባል ኬሚካል አለ አልኮል አለ ፎርማሊን are used to kill and preserve animal species ኦኬ ለምሳሌ አንዳንድ ኬሚካሎች አሉ ኢንሴክቱን ወይም ባጭሩ ኦርጋኒዝሙን በመግደል እና ለረጅም ጊዜ ሳይበላሽ እንዲቆይ ማድረጊያ ኬሚካሎች ለምሳሌ የባብ ሳምፕልን መውሰድ ከፈለግን ወይም ስፔስመን መውሰድ ከፈለግን በህይወት እያለን እንውሰደው ብንል ከባድ ነው ሊያጠቃን ይችላል ኦኬ ስለዚህ የሆነ ኬሚካል ተጠቅመን በዛ ኬሚካል ኪል በማድረግ ላብራቶሪ ላይ ሳይበላሽ ማቆየት መቻል እንችላለን ማለት ነው እዚህ ላይ ማስተዋሻችን ምን ይላል we would treat all animals with respect if the animals are simply to be examined and drawn they should be returned to a wild unharmed as soon as it possible ኦኬ አሁን ለምሳሌ የሆነን እንስሳ ኤግዛማይን ለማድረግ ፈልገን ይዘነው ብንመጣ አደጋ ከማድረሱ በፊት የምንፈልገውን ነገር አይተን መመለስ መቻል አለብን ማለት ነው ለምሳሌ ሃርምፉል የሆነ አኒማልስ ከሆነ ማለት ለምሳሌ ባብን ወሰድኩላችሁ ሃርምፉል ከሚባሉ አኒማልስ ውስጥ የሚመደብ ነው ኦኬ ምናልባት ኪል ሳናረግ ከሆነ ያመጣ ነው የምንፈልገውን ነገር አይተን ጥቃት ከመፈጸሙ በፊት ወደ ቦታው መመለስ መቻል አለብን ማለት ነው ኦኬ ነገር ግን ዝም ብለን ሁሉንም ኬሚካል በመጠቀም እየገደልን ምናጠና ከሆነ ጥሩ አይደለም because ምን ማድረግ አለብን አኒማልስን ትሪት ማድረግ መቻል አለብን ማለት if the animals are to be returned as a specimen they should be killed in a humane way using chemicals such as chloroform and immediately placed it in a preservation solution such as formalin አሁን humane way ማለት ለምሳሌ ልናጠና የፈለግነው እንስሳ ለምሳሌ ገደል ነው
ኦኬ ኪል አደረግነው። ግን ኪል የምናደርግባት ዋይ ምን አይነት ዋይ መሆን አለበት? ሂውማኒ ዋይ መሆን መቻል አለበት። ያ ማለት ለምሳሌ እኛ ሰዎች እንስሳቶችን ስንገድል ለምሳሌ በግ ልናርድ ይሆናል፣ ፍየል ልናርድ ወይም በሬ ልናርድ ይሆናል። ስናርድ ዝም ብሎ በህይወት እያለ አይደለም ቆዳውን መንገፍ፣ ሂውማኒ በሆነ ዋይ ነው። ኦኬ አንገቱን መባረክ መቻል አለብን ወይም አንገቱን መቁረጥ አለብን መጀመሪያ። ከዛ በኋላ ይሞታል፣ የምንጠቀመው እንጠቀማለን። ወይም ኬሚካል ከተጠቀምን ደግሞ ኬሚካል ተጠቅመን መግደል እንችላለን። ከዛ ውጪ ኢንሂውማኒ በሆነ ዋይ ማድረግ መቻል የለብንም። ኢንሂውማኒ ማለት ከልክ ከእስብና የወጣ ወይም በጣም ከባድ የሆነ ማለት ነው። ለምሳሌ ሰዎችን በእሳት መግደል ወይም በእሳት አቃጥሎ መግደል ኢንሂውማኒ way of killing ሰው ያንን በመጠቀም እንስሳቱን ወይም ልናጠና የፈለግነውን ኦርጋኒዝም ኪል ማድረግ እንችላለን ይለናል ማለት ነው። ሌላው ደግሞ description of various tools used in collecting animals specimen. So የመጀመሪያው pitfall trap is a container that sunk into the ground so that it is flush with the soil surface. pitfall trap እንግዲህ አንድ ምንድነው አንድ ቱል ነው። ይህ ቱል ምንድነው የሚያደርገው? ኢንሴክቶችን ኮሌክት ለማድረግ የምንጠቀምበት ስፔሻሊ ግራውንድ ላይ ከሶይል ሰርፌስ ላይ ኢንሴክቶችን መውሰድ ከፈለግን የምንጠቀመው ነው ማለት ነው። ኢንሴክትስ ኤንድ አዘር አንትሮፖዳስ አር ካፕቸርድ when they fall into the trap. ኦኬ እዚህ ትራፕ ላይ እንግዲህ መተው ሲያልፉ እንደምታዩት ይሄ ግራውንድ ነው፣ ሳሩ ይታያቸዋል እዚህ ስዕሉ ላይ። ኦኬ ዜን ወደ መሬት ቆፍረን ነው ይሄን የምናስቀምጠው። ከዛ በዚህ መተው እዚህ ጋር ምን ይላሉ? ይጠራቀማሉ ማለት ነው። ከዛ እዚህ ላይ ምን አለ? አልኮል አለ። to preserve insects from escaping or preying on each other, pitfall trap usually contain a killing or preserving agent such as pet save antifreeze, soapy water or ethylene alcohol የተባለ ኬሚካሎችን ይዟል ማለት ነው እዚህ ውስጥ። አሁን የሆነች ኢንሴክት እዚህ ውስጥ ስታርፍ ኪል ያደርጋታል ወደ ማለት ነው። ስለዚህ ኪል የምትደረግበት ምክንያት ምንድነው? እርስ በርሳቸው እንዳይበላሉ ሊሆን ይችላል እዚህ ላይ የተሰበሰቡት፣ ወይም መልሰው ስኬፕ እንዳያደርጉ ወይም እንዳያመልጡ በዚህ ኬሚካል አማካኝነት ኪል በማድረግ ወደ ምንፈልገው ቦታ ወስደን ማጥናት እንችላለን ማለት ነው። ሌላው ደግሞ ስዊፕ ኔት ይባላል። ይሄ የምታዩት እዚህ ስዕል ላይ ስዊፕ ኔት are study net often with a canvas bag that are used to collect insects and other invertebrate from long grasses ይለናል። ኦኬ እንግዲህ ይሄን እንደምታዩት ስዊፕ ኔት ብዙ ጊዜ የባዮሎጂ ተማሪዎች ይጠቀሙታል። ይሄን ነገር ምን ለማድረግ ነው የሚጠቀሙበት? ረጃጅም ሳሮች ላይ ያሉ ኢንሴክቶች በዋናነት ኢንቨርተብሬት የተባሉ ኦርጋኒዝሞችን ኮሌክት ለማድረግ የምንጠቀምበት ኔት ነው ማለት ነው ይሄ ኔት። ሌላው ደግሞ ቱልግሪም ፈነል የሚባላል። ቱልግሪም ፈነል this is to extract insects from soil. Okay, a soil sample is placed on a wire gas which is over a funnel which leads into a beaker with a mixture of alcohol and water. There is a strong light held over the soil for necessary amount of time. The light gradually dries out the soil, driving the insect within it to go downward until eventually it reaches the beaker of the fluid. እንግዲህ ፋነል የምንለው ይሄንን ነው። እዚህ ላይ ሶይል ጎዝ ሂር አለ። ኦኬ ሶይል አለን። እዚህ ላይ ምን አለ? ላምፕ አለ። ከዛ በኋላ ምንድነው? ዋየር መሽ ባሪየር አለ እዚህ ጋር። ዋየር መሽ ማለት የሆነ ፍርግርግ የሆነ ሽቦ አለን እዚህ ጋር። ኦኬ እዚህ ደግሞ ቫያ ኦፍ አልኮል አለን እዚህ ጋር። ስለዚህ አፈሩን እዚህ ጋር በማስቀመጥ አፈሩ ጋር የተቀላቀሉ ኢንሴክቶችን ሴሌክት ለማድረግ የምንጠቀምበት ሜተድ ነው ማለት ነው ይሄ ቱልግሪም ፈነል የምንለው ማለት ነው። ሌላኛው ደግሞ ፑተር የሚባል አለ። ፑተር a small jar with two separate tubes leading out ይለናል። እንግዲህ እንደምታዩት እዚህ ላይ ምን አለ? ይሄ ነው ፑተር የምንለው። ፑተር
One tube is covered with a wire gauze. On inside of the beaker. Inhale through this tube while placing the other end over a small insect to suck the inserted into the beaker ይለናል። ሶ እዚህ ስል ላይ እንደምታዩት እንግዲህ ሁለት ቲዩቦች አሉ፣ ሁለት ሰፓሬት ቲዩቦች አሉ። ፕላስቲክ ፓይፕ ነው። ዋየር ጋውዝ አለ፣ እዚህ ጋር ቤከር አለ፣ ኢንሴክት አለ። ዜን እዚህ ጋር ኢንሄል ስናደርግ ወደ ቤከሩ ምን ትሆናለች? እቺ ኢንሴክት በዚህኛው ክፍት በሆነው ፓይፕ ትወጣለች ማለት ነው። ስለዚህ እንደዚህ አድርገን ኮሌክት ማድረግ እንችላለን ማለት ነው ኢንሴክቷን። ሌላኛው ደግሞ how can you collect and preserve plant specimens? Collecting plant specimens is different from animal specimen, both in technique and procedure because of their nature ይለናል። እንግዲህ እንስሳቶችን ኮሌክት ለማድረግ ስንጠቀምበት የነበረው ሜቶዶች አሉ። ፒትፋል ትራፕ፣ ፑተር፣ ኦኬ እነሱ የመሳሰሉትን ቴክኒኮች ስንጠቀም ነበር። ፕላንቶችን ኮሌክት ለማድረግ ግን ልክ እንደ እንስሳቶች ጋር ተመሳሳይ አይደለም። Plant specimens are collected and preserved using various techniques such as pressing and drying, storing the seeds in gem bank and others ይለናል። ኦኬ ልክ እንስሳቶችን ኮሌክት እንደምናደርግበት ያን ያህል ዲፊካልት አይደለም የፕላንቶች። ምክንያቱም ፕላንቶች ልክ እንደ አኒማልሶች ሃርምፉል አይደሉም ያን ያክል። ሃርምፉል ማለት ምናልባት እንስሳቶች ለምሳሌ ሊባሉ ሊናደፉ ይችላሉ። ኦኬ ነገር ግን እጽዋቶች ያን ነገር አያደርጉ። ግን ቴክኒኮችን ስናይ pressing and drying የሚባል ቴክኒክ አለ፣ storing the seed in the gem bank አለ እና ሌሎችም መሰሎች አሉ ማለት ነው። ስለዚህ የመጀመሪያው ፕሮሲጀር አለን እዚህ ጋር procedure is followed in collecting and preserving plant specimens። የመጀመሪያው collecting various types of plant leaves and flowers. Plant specimens are usually collected using plastic bagን በመጠቀም ኮሌክት እናደርጋለን። In collecting plant specimens, first you have to devise a method of removing plants while from the ground, taking care the root system is not damaged ይለናል። ኮሌክት በምናደርግበት ጊዜ እያንዳንዱ ፕላንት ፓርት እንዳይበላሽ ወይም ዳሜጅ እንዳይሆን አድርገን ነው የምንጠቀመው ማለት ነው። Any soil should be washed off and the plant is left in the sun and dry out. ምናደርጋለን? ፕላንቱን ከነስሩ እንነቅልና ስሩን አፈሩን በሙሉ እንዲጠፋ እናጥበዋለን። ከዛ በኋላ ፀሐይ ላይ አስጠን እንዲደርቅ ማድረግ ማለት ነው። ሁለተኛው ደግሞ pressing and drying ደግሞ ምንድነው? The best specimens are plant that are pressed as soon as possible after collecting, before wilting and shriveling. Specimens are pressed, flat and dried between a sheet of absorbent blotter or semi-absorbent paper such as newspaper ይለናል። ይሄ ምንድነው እንግዲህ pressing and drying ማለት ፕላንቱን በሆነ ወረቀት ውስጥ እናጣብቅና እንይዘዋለን። ኦኬ ከዛ በኋላ ምን ማድረግ ነው? ፀሐይ ላይ በማድረግ እንዲደርቅ ማድረግ ነው። ይሄ ሜተድ ምን ይባላል? pressing and drying እንለዋለን ማለት ነው። ፕላንቱን እንወስዳለን፣ ንጹህ እናደርጋለን። መጀመሪያ ስሩንም እናዋጣና ወይም ያ ማለት ስሩ ጋር አብረን እንነቅልና ስሩን አፈሩን እንዲወገድ እናደርገዋለን። ከዛ በሆነ ወረቀት ነገር አጣብቀን እንዲደርቅ ማድረግ መቻል ማለት ነው። ሶስተኛው ሜተድ ደግሞ ማውንቲንግ ነው። Mounting is a process of posting or putting specimens on a card or other materials to minimize damage and so sustain for a long period of time. አሁን እንግዲህ drying ስንጠቀም የነበረ ፔፐርን ተጠቅመን ምናምን ነበረ። ማውንቲንግ ደግሞ ካርድን ተጠቅመን ሎንግ ፔሪድ ኦፍ ታይም እንዲቆይ ማድረግ፣ ዳሜጅ ሳይሆን ያ ፕላንት ዳሜጅ ሳይሆን ሎንግ ፔሪድ ኦፍ ታይም እንዲቀመጥ ማድረግ መቻል ማለት ነው። So we can use various four methods to secure the specimen to mount a card. ካርዱን ማውንት ለማድረግ የምንጠቀማቸው ሜቶዶች አሉ። ለምሳሌ ስፖት ግሉ ፔፐር ስትሪፕ with
ገምድ ፔፐር ይላል። ያ ማለት ማጣበቂያን ተጠቅመን እንዳይለቅ ማድረግ እንችላለን እዛ ወረቀቱ ላይ ወይም ካርዱ ላይ አጣብቀን ማለት ነው። sew with needles and threads securing knots with lined tape ይለናል። ያ ማለት ልክ ወረቀቱ ላይ እንዲጣበቅ መጀመሪያ ግሉ መጠቀም እንችላለን። ግሉ ካልተጠቀምን ደግሞ ማጣበቂያ ሌላ ነገር ለምሳሌ ኒድል የመሰለ ነገር ልክ እንደ መርፌ አይነት ነገር እንደ ማጣበቂያነት ወይም ከካርዱ ጋር ተጣብቃ እንድትቀመጥ ማድረግ እንችላለን ማለት ነው። አይዘር ሊፉን ሊሆን ይችላል ወይም ሙሉ ፕላንቱን ሊሆን ይችላል ማለት ነው። plot specimen on the card in the case of macroleg ይላል and others እንግዲህ እነዚህ ሜቶዶች ማውንት ለማድረግ የሚረዱ ናቸው። ሌላኛውና አራተኛው ደግሞ ላቤሊንግ ይባላል። ላቤሊንግ in order to identify the plant specimens and where it was collected, labeling is important. Plant specimens should be stored in a dry room. Museum, gene bank, and laboratories are a common place of preserving various types of plants and animal species for visiting and studying ይለናል። እንግዲህ ፕላንቶችን ላብል ማድረግ ማለት ነው መጀመሪያ ፕሪዘርቭ የምናደርግባቸው ሜቶዶች አሉ። ፕሪዘርቭ ካደረግን በኋላ ላብል ማለት ፕላንቱን አይደንቲፋይ ለማድረግ የምንሰጣቸው ኮዶች ስሞች ናቸው። ለምሳሌ ኔም ኦፍ ስፔስሜን አለ እዚህ ላይ ፕሌስ ኦፍ ኮሌክትድ ፕሌስ ኦፍ ኮሌክሽን ኔም ኦፍ ኮሌክተር ዴት ኦፍ ኮሌክሽን ይላል። አሁን ይሄን ፕላንት ይዩት ለምሳሌ እላይ በተጠቀምናቸው ሜቶዶች ሊሆን ይችላል እንደዛ አድርገን ያስቀመጥነው። ከዛስ ላብሊንግ ማለት አይደንቲፋይ ለማድረግ የምንጠቀማቸው ኮዶች ናቸው እዚህ ጋር። ኦኬ ስለዚህ በእንደዚህ አይነት ሜተድ መጠቀም እንደምንችል ይገልጽልናል ማለት ነው። ፕላንትን የፕላንት ስፔስሜን ኮሌክት ስናደርግ ማለት ነው። ኦኬ እቺን ኤክሰርሳይዝ እንሰራለን አሁን። የመጀመሪያው ኳራንቲ is more suitable for sampling of animal, plant, microorganism or of the above ይለናል። ኳራንት most of the time እንጠቀምበት ፕላንትን የፕላንት ሳምፕሊንግ ላይ ነው የምንጠቀምበት ማለት ነው። ሁለተኛ ደግሞ during studying habitat a quarants are placed randomly, b quarants are placed all over the place, c mapping is needed, d a and c ይለናል። ሁለቱም መልስ ይሆናሉ ኤም ሲም። ማፒንግ የሚያስፈልጋል ፕሌስ የምናደርገው ራንደምሊ ነው። ሶስተኛ ደግሞ which of the following is used to preserve animal specimen for laboratory study? ፎርማሊን፣ ዋተር፣ ሳልት፣ ጋዞሊን ይላል። ፎርማሊን የሚባል ኬሚካል ነው የምንጠቀመው። አራተኛ ደግሞ preservation of plant specimen involves drying, mounting, labeling, all of the above መልሳችን ነው። sweeping net is used to trap እንግዲህ የትኛው ነው ትራፕ ለማድረግ የምንጠቀምበት? ስዊፒንግ ኔት ማን ስዊፕ ለማድረግ ነው ወይም ማንን ለመያዝ ነው የምንጠቀምበት? ስፓይደርን ነው፣ በተርፍላይን ነው፣ ሞንኪ፣ አንት። ኦኬ አሁን ስዊፒንግ ኔት ማለት ረጃጅም የሆነ ሳር ላይ ያሉ ኢንሴክቶችን ለመያዝ የምንጠቀምበት ሜተድ ነው። ኦኬ ስለዚህ ረጃጅም ሳር ላይ ልናገኘው የምንችል ነገር የትኛው ኦርጋኒዝም ወይም ስፒሺስ ነው? ሞንኪን በስዊፒንግ ኔት አንይዘው፣ አንተንም አንይዝም። ምክንያቱም አንት መሬት ለመሬት ስለሆነ የምትሄደው ረጅም ሳር ላይ መጠቀም አንችልም። ስፓይደርም ብዙ ጊዜ ዛፎች ላይ የራሷን ድር አድርታ ነው የምትኖረው። በተርፍ ላይ ግን ከፍ ያሉ ቦታዎች ላይ ትገኛለች። ስለዚህ መልሳችን በተርፍ ላይ ይሆናል ማለት ነው። በስዊፒንግ ኔት መያዝ እንችላለን ማለት ነው። ስለዚህ የዚህ ዩኒት የመጀመሪያ ክፍል ይህንን ይመስል ነበረ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ አሁንም ሰብስክራይብ ማድረጋችሁን እንዳትረሱ፣ ምክንያቱም በየጊዜው የሚለቀቁ ቪዲዮዎች እንዳያልፏችሁ ማለት ነው። ሐሳብ አስተያየት ካላችሁ ደግሞ ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ። በሚቀጥለው ክላስ እስከምንገናኝ ድረስ ሰላም።